አንድ ሴት በህይወት ዘመኗ ከሁለት ኪሎ ግራም በላይ የከንፈር ቀለም ወይ ደግሞ ሊፕስቲክ እንደምትጠቀም ያውቃሉ? ካላወቃችሁ አሁን ወቁ። ማሪያ ኬሪ ያለማ 2 ኪሎ እሺ። አችን ዝነኛ አቀንቃኝ ከመሆኗ በፊት ባርኔጣ ሰፊ ነበረች። ለውጥም አለ። በቻይና ሀገር የሚኖረው ቻንግ ለፍቅረኛው ውድ መኪና እንደሚገዛላት ቃል ይገባላታል። ይሁንና ገንዘብ ግን አልነበረውም። እናም ቀኑ ሲደርስ እጁን በቢላ ቆርጦ ሌባ በጩቤ ወቅቶኝ 700 ሺህን ወሰደብኝ ይላታል። እሷም ከማዘን ይልቅ ወደ ፖሊስ ተወስዷለች። ፖሊስም ምርመራውን አድርጎ እውነታው ላይ ደርስበታል። ከዛም ሰውየውን 500 ዩዋን እና የ10 ቀን እስራት ይፈረድበታል። እንዲ ቢቀርስ እንዲ በለፈለፉ ባፊ ጠፉ ማለት ነው። በአሜሪካ ካሊፎርኒያ ግዛት ውስጥ ያለ አደም ፍቃድ አይጥን በወጥመድ አድኖ ሚያዝ ወይ ደግሞ መግደል በህግ ያስቀጣል። አረባከ ዌልካም ቱ ኢትዮጵያ። እንዴት እንደም ትግባ እንጂ እንዴት እንደማረጋት ነው የማቀወድ። አይጥ ካስቸገረ እንኳን የአደም ፍቃድ በመውጣት በወጥመድ ሚያዝ ይቻላል። አፕል፣ ድንችና ሽንኩርት አንድ አይነት ጣዕም ነው ያላቸው። ይሄንንም ለማረጋጋት አፍንጫችሁን ይዛችሁ ሶስቱንም ቅመሷቸው። ኮን ሪሊ ነገ ሪሊ ነገ ሪሊ ነገ አፕል፣ ድንች፣ ሽንኩርት አያለ ሃው ዲ አያሚ ባ ሊንጃ ሲሞክሩትና ንገሩኝ እስኪ። አንድ አይነት ጣዕም ነው ያላቸው። ይሄንንም ለማረጋጋት አፍንጫችሁን ይዛችሁ ሶስቱንም ቅመሷቸው። ኮኔክቲከት በተባለች የአሜሪካ ግዛት ውስጥ በእለተ እሁድ ባል ሚስትን እንዳይስም በህግ ይከለከላል። በተጨማሪም እዛ አካባቢ የሚኖር ግለሰብ ቢያንስ በአመት አንድ ጊዜ ገላውን እንዲታጠብ ህጉ ያስገድደዋል። ቢያንስ በአመት አንዴ ምን አይነት ግማታም ቦታ ነው።